ቤተሰንበታችኋል። በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦቻችን እነሆ ሳምንቱ ጥሩ የሥራ ለተማሪዎች ደግሞ በጣም አሪፍ የትምህርት ጊዜ እንደነበረ ተስፋ አደርጋለሁ። ዛሬ በጣም የምንወዳቸው ወጣት የሚዲያ ሰዎች ከኛ ጋር አሉ። እኔ ሸዋፈራሁ ደሳለኝ ባላለሁ፣ እነሱ ደግሞ ራሳቸውን ያስተዋውቃሉ። አንቺ አሁን እንዴት ነው? እኔ ሀያት ብትሆኝ ሀያት ነኝ እኮ ያለችው እናንተ አልሰማችሁ? አይደለም ሀያት። እሺ ሀያት ማ ሀያት አትቆጭኛ ሀያት እንዴት ነው? አትቆጭኛ ፈገግ ስቲ ነው ያለ ሀያት ናስር። እሺ የት መሰፈርሽ? ወሊሶ። ወሊሶ እስቲ በደንብ አስታወቂን። ወሊሶ ፖሊስ ከአዲስ አበባ 114 ኪሎ ሜትር። እሺ የነ የጥላሁን ገሰሰ ሀገር የነ ክብሩ ዶክተር ጥላሁን ገሰሰ። እሺ በጣም ጥሩ። ሀና ግደይ እባላለሁ። እሺ በሶሻል ሚዲያ ይዘን የሚ ደግሞ ባምቢ ሀበሻ። ምን ሀበሻ አትሰማውም? እሺ ባምቢ ሀበሻ። ባምቢ ምን ማለት ነው? ባምቢ አዎ፣ ይሄ መጠየቅ አለበት። ባምቢ እኔ ሰብጀ ባምቢስ የሚባሉ ሰውዬ ነበሩ እዚህ ባምቢ ሰፈር ሱፐርማርኬት የነበራቸው። እሺ ባምቢ ምንድን ነው? እውነት ለመናገር እኔም አላውቀውም፣ ግን በእውነት ግን የሆነ ሰው ይጠራኝ ነበር፣ በጣም የምወደው ሰው። ለዛ ነው በቃ ከዚህ በላይ ማብራሪያ አያስፈልግም፣ በቂ ነው። አዎ በቃ ባምቢ እንደፈለገ ይበል፣ እሱ መብቱ ነው አይደለም? ይ መብቱ ነው መሰለ። ባምቢ ቢምቢ ይበል፣ እኛ ይመለገ፣ እሱ መብት አለቀ። እሺ ነብዩ ዘን ማርያም ማሪ አሉልችም አሉልች። ስንት ወር ሆናት? ገና ነው። ስንት ወር ሆናት? ገና ነው። ከተናገርኩ ሊቀርብብኝ ነው ነው እንዴ? ቼክ አፕ ነው እየተከታተለች ነው? እየተከታተለች ነው ገና በደምብ። የት ጤና ጣቢያ ነው የምትከታተለው? እዛው ሰፈር። እዛ ሰፈር አለ ጤና ጣቢያ? ጤና ጣቢያ። አዎ ገብቷል። ጥንቃቄ ያስፈልጋል ብዬ ነው መቼም። እሺ እስኪ ራስን አስተዋውቀን። ነብዩ ዘሪሁን እባላለሁ። እሺ በሶሻል ሚዲያ ስሜ ነባ 4 ኪሎ። ነባ 4 ኪሎ? አራት ኪሎ ነው ሰፈር አይደለም? ሩፌ ነው ሰፈር። ይሁን ሩፋኤል እኮ ለ4 ኪሎ ብዙ ነው ደግሞ መብት። የትም ይሁን 4 ኪሎ ነኝ፣ 6 ኪሎ፣ 5 ኪሎ እንትን ነኝ ማለት ይችላል መብት። እሺ እኔ ዮናታን ፋሲል ይባላለሁ። በሶሻል ሚዲያ የሆን ዜማ የሆን ዜማ የሆን ዜማ የሆን ዜማ ምንድን ነው የምታወሳሰቡት? ሶ የኔ ስም የመጣው የሆነ ጊዜ እያየሁት የነበረው ፊልም ላይ ተመቸኝ ካራክተር እና ዮናታን። ለዛ እኔ ዝም ብዬ ለአንድ ሌሊት ያወጣው ስም ነበረ። የሆነ ሙዚቃ ለጓደኛዬ ለመላክ ሙዚቃ አቀናብር ነበር ይዛል። ከዛ ቀረና ቀረ። ሙዚቃ ታቀናብራለህ አሁንም? እውነት? ሶሻል ሚዲያ ላይም የተለያዩ ላይክ ሾርት ቪዲዮዎችም ትሰራለህ? ኦኬ። ሙዚቃ ተምረሃል? ፎርማል ትምህርት ቤት ገብተህ ራስህን ያስተማርከው? እንደው አሁን ያቀናበርካቸው የወጡ ሙዚቃዎች አሉ? አንድ አለ የኔ ዓለም ግን የኔ ዓለም የሚል ግን አብዛኛውን ጊዜ እስካሁን እየሰሩ ያለው ወይ ለሰው ወይም ደግሞ የኔ ዓለም ነው። እሺ የኔ ሲያይ የኔ ዓለም የኔ ዓለም የኔ ዓለም። እሺ ሶ ሜቢ በጣም ትሬንድ የሆኑ ቲክቶክ ላይ ትሬንድ የሆኑ ሳውንዶች ለውጥም አለ። ከዛውም በቅርብ ያንቺ ያንቺ ፍቅር ነው ያንቺ ፍቅር ረዳትናል ጠየቀ። አዎ ያንቺ ፍቅር ነው አልከው እኮ። እሺ ሶ እንደዛ ላይክ ቲክቶክ ላይ በደንብ ትሬንድ ሊያደርጉ የሚችሉ ሳውንዶች ምናምን ሰራ ትሰራል። አይ ጎበስ። እሺ በረከት ታደሰ ወይም 4 ኪሎ ኢንተርቴንመንት። 4 ኪሎ ኢንተርቴንመንት። አዎ እና 4 ኪሎ ላይ አንድ ላይ ነበር የምሰራው እኔና ነው። አይ 4 ኪሎ ምን አላችሁ? 4 ኪሎ አካባቢ ምንድን ነው አሰባችሁ? እኔም የላስቱ ድ አይ አንተ እንዲያውም ከሱ ቀረብ ትላል። አዎ ሶስት አካባቢ አዎ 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 ቀርባለሁ አላት። እኔ ግን ስም ይሄ ድምፅ አሁን ከዚህ ሰውነት የሚወጣ ይመስላል። ወፈር ይላል በጣም እ ሰውነትም ጨምራለሁ። አይ ነው እንዳጭ አይ የምር እንዳጭ
ሞኝ ዳቱ ውፍረት የፋራ ነገር አይ ወር መቀነሳ አይ ሰውነት ፊት ማረጋል ከድሜህ ጋር ከምናምን ጋር መሄድ አለበት እና አሁን ጥሩ ነው ያለው ቆንጆ ዳትነካካ እሺ ደናልስ ያቤት ምን ነው አይንሽ ቀለ አበኛ ተሳቢ ያብራቱ ጥሩ ደና ምንድነው ነው አይ ምንም ማለት እሺ ራስን ስለስተዋል ያይኔ አዋሰግድ ይባላለሁ እሺ በሶሻል ሚዲያ ስሜ ያይኔ ያይኔ እኔም ከዚህ በኋላ ያይኔ ብዬ ልጠራሽ ለማሳጠርም ቆንጆ ነው ያይኔ አበባ ጎበስ እንዴት ነሽ ሰላም ነው ዝነኛዋ ትናይ በጣም ዝነኛ ነሽ እኮ በእኔ ስንት ሰራሽ ውይ በአንተ የትየለሌ ነው አይደል በአንተ ሸራ ራካፊ እሺ አንቺስ ደግሞ ማን ነው ስምሽ? እኔ እትና ይታይ ይባላል። አይ አረ እንደው በሶሻል ሚዲያው የቲ አ ይሄን ጨምሪው ምን ይሆናል? አይ እ ሁለት ቁልምጭ ይሆናል የቲም የቲ ምሬ ተማርሽው? ኮንስትራክሽን ማኔጅመንት ሰሪበታልሽ አሁን? አይ አልሰራበትም። ወደዚህ ተሳብሽ? የራሴን ቢዝነስ ጀምሬያለሁ። ፎከስ ቀኔ የሚባል ብራንድ አለኝ። የወጣቶች አልባሳት ላይ ብንሰራ እሱ ላይ ነው አሁን ፎከስ ማድረግ። አልባሳት ትሰሪያለሽ? የወጣቶች ተመስገን ለኛ ነው እንሰራለን። ጥሩ አይ ጥሩ ለኛ እኮ። አዎ እነት ነው። ያዛውቶች ማለት ለብሶ አይቹ አይቹ በጣም ጥሩ ነው። በጣም እንወዳችሁ ቤተሰቦቻችን። እንግዲህ ከዛሬ 7 እንግዶቻችን ጋር ተዋውቀናል። ከዚህ በኋላ እንግዶች አይባሉ ቤተሰብ ሆነናል ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ጋብዛችኋለሁ። መልካም ጊዜ ከባይ ቴሌቪዥን ጋር። በጣም ጥሩ የመጀመሪያውን ጥያቄ ከሃያት ይጀምራሉ። ዝግጁ ሃያት? ምን ነው ፈራሽ? ዝግጁ ሃያት? ይሄ አትፈሪ ምን ይመለሳል? የመጀመሪያው ጥያቄ በጣም ቀላል። ሜታ ፕላትፎርም የቀድሞ ስሙ ምን ነበር? ሜታ ቢሮም ሜታ ፕላትፎርም የቀድሞ ስሙ ምን ነበር? ኢላፍ ኢላፍ ሸሃና ኢላፍ ለብዮ ኢላፍ ዮናለራ በረከት ፌስቡክ እና ኢንስታግራም ትክክል ነው እንዴ? አዎ እሺ ትክክል ነው። ትክ እንዴ አለ እናንተ ዝም በሉ እናንተ አጫጭቁለት ትክክል ነው በረከት ትክክል ነው። እሺ ባክ ብላለች የኔ አባ ጎበዝ። የብረት ከተማ የኔ አባ አንቺ ጋር ነኝ። የብረት ከተማ በመባል የሚታወቀው የእንግሊዝ ከተማ ማንኛው ነው? አይረን ሲቲ የእንግሊዝ እ ይለፈሽ እቲ ይለፈኝ አያት ሃና ይለፈኝ ዩ ናታን በረከት እሺ ሼፈልድ ይባላል። ሼፈልድ ዩናይትድ የሚባል እግር ኳስ ቡድን ሰምታችሁ አታውቁም? እንኳሳቱ ሼፈልድ ይወልጭውታ እና ስራቸው ብረት ነው ታውቃለህ? የብረት ከተማ ትባል። በነገራችን ላይ ያው እንግሊዝ ውስጥ ካሉ ከተሞች ነው እሷ የብረት ከተማ የተባለችው እንጂ በተለያየ ሀገራት ብረት ላይ ትኩረት ወይ ኢንዱስትሪ ላይ ትኩረት ያደረጉ ከተሞች አሉ። ለምሳሌ ኢትዮጵያ ውስጥ ኢንዱስትሪ ከተማ ከሚባሉት አንዱ ደብረ ብርሃን ነው አይደል? ትሬዳም እንደዚህ አሁን ኢንዱስትሪ ከተሞች አሉ። ትኩረት አድርገው ኢንዱስትሪ ላይ ይሰራሉ። ለሱ አይነት ለማለት ነው። ዝግጁ? በ1997 ለቻይና የተመለሰው የቀድሞ የእንግሊዝ ቅኝ ግዛት የትኛው ነው? አሁን የቻይና ግዛት ሆኗል። የራሱ ግዛት አስተዳደር አለው። ሆንኮንግ ሆንኮንግ ትክክል። ባክ ብላለች ሃያት ጎበዝ። የቅንጦት መኪና አምራች ፖርቼ አርማ የትኛውን እንስሳ ያመለክታል? ቅንጦት መኪና ፖርቼ አርማው አንድ የእንስሳ ምስል ነው። ፈረስ። ትክክል ነሽ እኮ ትክክል ነሽ ገምታ አይደለም እንደው አጉል ተስከመጭ ነገሩን አውቀዋለች። ትክክል ነው ፈረስ ባንክ ብላለች ሃና። እሺ ሃና አጥንትን ጠንካራ ያደርጋል የተባለው የትኛው ሚነራል ነው? ምርጫለው
እሱ ባምስታ ማለክስ እንትን ተካ አይደፈኝ አንዴ የሰዓት አለቀከ ሰዓት አለቀ አንቺ ሰዓት አለቀ ይሄን ጥያቄ መልሱን አለመልሰው ወደሚቀጥለው ዙር አሻግረዋለሁ ማለት ነው። እንዳያችሁት የመጀመሪያው ዙር በእንዲህ ያለ ሁኔታ ተጠናቋል። አሁን የማኒቀነስ አውቶቡስ የመጀመሪያ ፌርማታ ላይ ቆሟል። በሩን ከፍተናል። ወራጁን እናሳውቃለን። ማኒቀነስ ጻፍ ጻፍ አያት አደረሽ እኛ ለቀነስ በጣም ጨነቃት። ጻፍ ጻፍ ማኒቀነስ ማንንም አለመቀነስ ይችላል አይቻል መቀነስ የግድ ነው ራስን መቀነስ አይቻል። ጻፉ እናንተ ጻፉ። በዙሩ 600 ብር በባንካችሁ አስቀምጣችኋል። ቤተሰቦቻችን እንዲህ ዝንጥ ያደረገኝ ቦሌ መድኃኔዓለም ሞል አንደኛ ፎቅ የሱቅ ቁጥር 111 የሚገኘው ስታር ጌት ነው። ስታር ጌትን ከልብ አድርጌ አመሰግናለሁ። እሺ ጻፉ ጻፋችሁ አርሰ የቲ ወድቋ አቸኩ ለመቀነስ አቸኩ ያኔ ጽፈሻል። እሺ ነባ እሺ እ አይ ዮናታ ጽፋ አዎ እሺ አያ ታሳይ ቆይ ከዛ ይጀምር አይ ጀምር አንቺ አንቺ ምንም አንቺ ምንሮሽ በማይጠየቅ ታይገኛለች። እሺ የትኛ ታሳይ ልጅ አሳይኝ ትይ አይ ምንም መቀያየም ነው አሳይኛ በደንብ እወድሻለሁ አይ ምንም አይዞሽ አይዞሽ ችግር የለሽ ያኔ እሺ በረከት ናታን ያዙ ታዙ አጥሩ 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 ናታን አሳይ ነባ ማለት አትዩ አይ እኖ ለኛ በሚገባን ጻፋ ነባ በልና ጻፋ በሚገባን ደብረኛ ተባለ አትዩ ነው እንጂ ያለው አትዩ ነው ያለው እንዴ ምንድነው ግዱ እሺ ነባ ነባ ያዙ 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 ዮሴም አይሽ ያዙ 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 እስካሁን ባምፒና ዮናታን ሁለቴ ተጽፈዋል። እሺ ሃና አሰይ ያዙ ሃያ በስማ ሃያ በጣም ሰርጃለሁ እኔ መልከተኝም። እሺ ሃያ ነባ ኦ እሺ አውርዱት አውርዱት ምናርጋቸው ማንጠላጫለ ማንጠላጫለ ይበለ ይበለ ሲያቀብጠ ስማ ወይ ቲክቶክ ላይ ከሰራቸው ስራዎች በጣም ብዙ ተመልካች ያገኘው ስራ ሙዚቃ ወይስ ጀስት ኖርማል እንደ ሾርት ፊልም አይነት ነገር? አይ የተሻለ ተመልካች ያገኘ ከሾርት ፊልም ሊሆን ይችላል ከሙዚቃውም ሊሆን ይችላል። ኦኬ ሶ ከሙዚቃው ከሆነ በጣም ብዙ እንትን ያገኘው ለውጥም አለ የሚለው ሳውንድ ነበር። እሱ ወደ 11000 ሰው አካባቢ ተጠቅሞታል ሌላ ቪዲዮ ለመስራት። እሺ አጠቃላይ ከ100 ሚሊዮን በላይ ቪው አለው ሳውንድ ብቻ። ከ100 ሚሊዮን ሶ የኔ ቪው ብቻ ሳይሆን ኤቭሪባዲ ሱን ሳውንድ ተጠቅሞ ያገኘው ቪው ተቆጥሮ ወደ 100 ሚሊዮን አካባቢ ደርሷል። ከነት ሙዚቃ ነው አንተ ይሰራው እ በጣም አሪፍ። እስቲ አስተማን እስቲ በደምጽ እሽ ሞከረ በደምጽ ሳይሆን እኔ ሙዚቃው ማቀናበር ነው የምሰራው ካለ ላይ ስላለ ሌላ ደግሞ ቪዲዮ ከሆነ የሆነ ቪዲዮ ነበር የሰራሁት አስተማሪና የተማሪን እንትን ያሳይ በስነ ስርዓት ተማሪዎች ሰብስቤ 33 ሰብስቤ አስተማሪን ይብራን ይሰራ ምንድነው እስቲ ገረምስተው ሶ ምንድነው የሆነ ማትስ አስተማሪ በጣም ረጅም ሰዓት ከፈጅቶ ክላሱ አልፎበት እንደ ታገዱ ተማሪዎቹ ዜና ላይ ያቀርቡ ነበር። ማትስ አስተማሪ ቶሎ ያወጣን በብዛት አሃ ሳይጨርስ ስለማይወጣ ታግደናል ይያሉ እንትን መረጃ ለዜና ያቀርቡ ዜናው እንትን ይያሉ ምናምን ነበር። አሃ ተማሪዎች ታገቱ ይሄ ማትስ አስተማሪ ማትስ አስተማሪ ዮኒ ሊዳ ምን ሰራል ሸኙት እና ጀምጨብልን አዎ ሰላም ይል ሰላም ይል በሰላም ይል ዋህን ስፖንጅ ትልከ ማይክ ግድ የለ ግድ የለ ግድ የዛ ታውቃለህ ችግር የለ ዛ ታውቃለህ አወጣጡ ግን ተወጣታላችሁ አይነት አይደል ወድድሩ አሪፍ ነው አሪፍ ነበር አዝናኝ ነው
ለጠበቁስ ነበር እስከሆነ ሰዓት ድረስ ያው አሶጥኝ አይ ኖርማል ነው ችግር የለውም እንደውም አሪፍ ነው ክላስ ቀጥቼ ነበር የመጣሁት አሁን ትንሽ አርፍጄ መግባት እችላለሁ ደሞ የቀነሱኝ በገርማቹ ዛሬ ሲሜን ተላጭቼ ስለመጣሁ ነውና የቀጥኝ ነው ለምን ሲሜን ተላጨ በሚል አኔ ይሄ ላይክ የውቀት እንትን ከሆነ ይመስለኝ የትናይት ወይ በረከት ናቸው እንደተመለከታችሁት ያባይ ቴሌቪዥን ቤተሰቦቻችን የዛሬው የማኒ ቀነስ ፕሮግራማችን የመጀመሪያው ተቀናሽ ዮናታን ሆኗል በሶስት ድምጽ አሁን ሁለተኛውን ዙር ከሃያት ይጀምራል እንደፈራችሁ ሃያት አሁንም ያንን ጥያቄ መልሻ መጣሉ አጥንትን ጠንካራ ያደርጋል የተባለው ሚነራል ምንድን ነው አና ደፈይ እዋ ካልሽም ካልሽም ይሄ ትክክል ነው ይሄም ሻና እ ምናም ማለት መልስ አይሆን መጀመሪያ መመለስ ማለት ነበር መመለስ ማለት ነበር ደባ ትክክል ባንክ ብሏል በረከት እሺ ቤኪ CIA ምን ማለት Central Intelligence Office ትክክል ነው ማዕከላዊ መረጃ ኤጀንሲ የአሜሪካው ማለት ትክክል ነው መልስ አዋ ባንክ ብላለች ያይኔ ሱሪናም ሱሪናም በየትኛው አህጉር ላይ ይገኛል አህጉር እኮ ነው ያልኩት እሱ አይደል አህጉር አህ አህጉር በየትኛው አህጉር ላይ ይገኛል አሞክሩ እ ምን ፍንጭ ያይ ኖርዝ አሜሪካ ግምት ነው ይቅርታ አሜሪካ ባማርኛ ኖርዝ አሜሪካ አውቄ ነው ያስተረጎምኩሽ አልገባሽም እንጂ ሻያት አውባ ሀውር ይዛጃ ዝም አንተ እንዴ አሽ እንትን በይ በቃ አንድ ነገር እንዳትነገር ካም ባለ ድምጽሽ እንዳሰው አና ምንድነው ሀገሩ ስሙ አላውቅም እስማ ነበርሽ ወይ ይደፈይ ነባ ለገምስ ነው ይሄ ኤጂያ ውስጥ ኤጂያ ውስጥ ደቡብ አሜሪካ ደቡብ አሜሪካ አስተርጉሜ እየነገርኩሽ ለጥቂት ነው ነው ሳትኩት አዎ ተርጉሜ ምን አምን ኮምፕሊሽ ነው መሰለሽ የሚከተለው ሰው አትሊስ ይነቃል ብዬ ነበር ግን ንቃት የለም አዝናል ንቃት የለም ንቃት አይ ችግር አለ ባንክ ባንክ ብላለች አይ ጎበዝ ነሽ እኮ ባንክ ለማለት ማለት ተሳታለች አዎ በቴኒስ የወንዶች የዊምብልደን ውድድር አሸናፊ ለሆነው ሰው የሚሰጠው ዋንጫ አናቱ ላይ ምን አለ ሮጀር ፌደረር ስንመስ ምን አቀረ አዎ ግን ዋንጫ ሸለማል አይደል ምን አለው ጫፉ ላይ ስማ እሺ ፉድ እኮ ነው ፉድ ነገር ነው እኮ ያለው ዳይመንድ ዳይመንድ ነው ወይኔ ሽዋፈራው ደሳለኝ አንደማ ፉድ ነው ያለው ላይ ላይ ወይኔ ዋንጫው ነው ሰዓት አለቀ እዚሁ የራዳ እሺ ወደሚከተለው ዙር አሻግረዋል አልናገርም ሰዓት አለቀ ስሚ ፉድ ነው ላይ ላይ ያለው ላታለው ዳይመንድ ነው አይ ለማስተዋታት መስሎኝ ነው እኮ እኔ ለምን አሳስተታቸዋለሁ እንዴ ግን እግዚአብሔር ፈራለሁ እኮ ለምን አሳስተታቸዋለሁ ሁለተኛው ዙር እንዳያችሁ የትና የት ላይ አልቋል አሁንም በሁለተኛው ዙር አንድ ሰው የግድ እንቀነሳለን ማን ይቀነስ የዚህ ዙር ጠንካራው ተወዳዳሪ በረከት ነበረ በዙሩ 600 ብር አግኝታችኋል አስቀድሞ 600 ብር ነበራችሁ 1200 ብር በባንካችሁ ተቀምጧል እህ ማን ይቀነስ ያኔ ሳፊ አያስ ባት ሰርጅቶ ግን አሁንም ከዛ ጋር ይጀምር ምን አሁን አይጀምር አሁን አይጀምር ከዛ ጋር ይጀምር ምን እንደኛ እንዳትባይ ነው አንድ አይደለም በቃ ባለ እሺ አስብበታለሁ ሀያት አሳይኝ ወይ ከዛ ወይ አረባው ቅድም ሰማሽ ሁሌ አትሰሚ እንዴ
አይዞሽ መንኪው ያይኔ ያሽ አቢ እኔ አሁን ስማ ካሮት በልቼ ስላልተው ነገሩን በደንብ አየሁ እንጂ እንትን ነው አልጻፍኩም አይነት ኧረ ያይኔ ነው የሚለው ምንም እና ጽፈሻታል ያሽ እሺ ሀና ያይኔ ነው መሰለኝ ነው ያሽ አሳይ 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 ያሽ እሺ ነባ ባምቢ አልቀረልሽ እሺ ባምባ አውለት ለጥ እሺ እሺ የት ነ ነ ነ ምን ያይኔ ያዙት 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 ያይኔ ባምቢ ባምቢ ቆቆይ ባምባ ያሽ ያሽ አለቀ አስቀምጡት ና በኪ እዚህ ነው ጋር እንዴ ና አው ጥያቄ እንዳታይችን ይዛል እሺ በጣም ምንወዳችሁ ቤተሰቦቻችን እንዳያችሁት 3 3 ጊዜ ያይኔና አና ተጽፈዋል ባምቢ አው እንትን ስማና በባምቢ አው በዚያን የተጻፈው የዙሩ ጠንካራ ተወዳዳሪ ደግሞ በኪ ነበር ስለዚህ በኪ አሁን ነው ጥያቄ ጠይቀዋል አንተ ባምቢን ነው ጻፍከው ለምን ጻፍከው ምን ነው አሁን ምንም እስካሁን ስላላወራች ስላላወራች ስለዚህ ቲክ ማጣውራ ከሆነ ቲድ ነው እሺ አንድ ድልስተ የዙሩ ጠንካራ ተወዳዳሪ ነህ ሰውን የማሰናበት አሁን በዚህ ዙር የማሰናበት ስልጣን ያንተ ሐሳብህን ትለውጣለህ ባምቢ ገደለን ትቀርና ያይኔ ቤት ትሄድ ጥሩ ነው ትላለህ መብት ስለሆነ አው ማንን ማን ይድ በቃ አረላ እሺ ሐሳብህን ለምን ለወጥክ እንዴ ነበረኛ እዚህ ጋር ኦ እሱ ጋር ስትቆም ደግሞ ሰታያት ትሄድ የሚል ሐሳብ መጣብህ እሺ በድጋሚ ጠይቀሃለሁ ሐሳብህን ትለውጣለህ ባምቢ አስቦ ጎረቤቴ ነጫ ቆየኝ ገባኝ አሁን ሐሳብን ተለውጣለ ብዬ ጥያቄ ስጠይቅ ባምቢን ተውከና ያይኔ ትሄዳል እርግጠኛ ነህ ወይ ስልህ ያይኔ ትቀርና ባምቢ ትሄዳል አሁን ለመጨረሻ እድል ሰጣሃለሁ የመጨረሻው ግልጽ ያለውን ትክክለኛውን የማያወላውለውን ፍርድ የማያጓድለውን ሚዛናዊ የሆነው ውሳኔ ስጠን አታወል አንተ አሁን ዳኛ ብትሆን አስበላህ እሺ በቀኝ እሺ ያይኔ ትሄድ ብሏል ያይኔ ነይ እስቲ ከኔ ጋር የሆነ አይታወቅም ነይ ግድ የለሽ ነይ እስቲ አይ ተው ተው የምን ማስመሰል በርበር ነው ኧረ ማስመሰል አለ ነይ እናትሽ እስቲ ለአዲሱ ዓመት ያለሽ ምኞት ግለጭና ለበረከት ያለሽንም አንዳንድ ነገር ገልጠሽ መሄድ ጓድ ሻመት ከዚህ ከምንሰማቸው የተሻለ ስለሀገራችን ሰላም እንሰማበት ሰርተን ጥሩ ፍሬ የምናፈራበት አመት ይሁንልን እናንተ ስትወጣና ወድሻለሁ እኔ አይ ተወሱ አይ ቀስ ውድድሩ አሪፍ ነበር። ወይ ከኔ ድክመት ይሁን ወይ ከጥያቄው መክበድ ባላቅ ብቻ አሪፍ ነበር። ፈታኝም ነበር። ለመቀነሴ እኔና ቢኪ እናወራለን። ከቀረጻ በኋላ እናወራለን። ገና ውድድር ነውና ያው አሸናፊ እንዳለው ተሸናፊ ይኖራል በሚል ተቀብየዋለሁ። እንዳየሁት ከሆነ ቢኪና የቲ ተያይዞ እንደምንም ለቲ እንዳያችሁት ቤኪ በጣም አወላውሎ አንዴ ባምቢ አንዴ ያይኔ ብሎ ቆይቶ እንደገና ያይኔ ላይ ፈርዷል። ባምቢ አሁንም የመቆየት እድል ተሰጥቶሻል። የመቆየት እድል ተሰጥቶሻል። እንደተመለከታችሁት በሁለቱ ዙር ዮናታንና ያይኔ አበባን አሰናብተናል። አሁን ወደ ሶስተኛው ዙር እንሸጋገራለን። አሁንም ሶስተኛውን ዙር ከ20 ጀምራለሁ።
ሃያት በቴኒስ የወንዶች የዊምብልደን ውድድር የሜዳ ቴኒስ ውድድር ወንድ አሸናፊው ስፖርተኛ የሚሸለመው ዋንጫ ላይ አንድ ምስል አለ። ወይም ላይው ላይ የተቀመጠ አንድ ምስል አለ። እሱ ምስል ልድ ነው። ለምን በቆሎ የምታየኝ? ምንድን? ይለኝ። በቆሎ? ታየኝ። በቆሎ? አይታ ለልጅ ይታያል። እሺ አና? ምን ማለት ለምን ፋንዲሻ እንደምታየኝ? እሺ ነብዩ ይየጠ በረከት ዱለት ይሆናል። ወዳም ነገር ነው አለ። እስቲ ዋንጫ ላይ ዱለት ይሰራ ምን አይነት አትክልት እና ፍሬ አይነቶች ሞልቷል በአገራችን። አሃ እ አናናስ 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 አፕል አይደለም። እሺ አሁንም ሀያት ጋር ነኝ። ቲክቶክ የየት ሀገር ስሪት ቸማ ታቀለሽ? ቻይና ተከከከ ባክ ብላለች አና። እሺ የዓለማችን የመጀመሪያው ፈላስፋ ነው ተብሎ የሚጠቀሰው ሰው ማን ነው? ፈላስፋ የዓለማችን የመጀመሪያው ፈላስፋ ነው ተብሎ የሚጠቀሰው ሰው ማን ነው? ሂፖክራተስ ነው። እሺ መጥፎ አይደለም። እሺ ይላፈ ቢኪ ዲዮጋን እሺ እነት ዳቪንቺ ዳቪንቺ ፈላስፋ ነው ዲዮጋን? አይ አንዳንዴ ፈላስፋ ታለስ ይባላል። ታለስ ይባላል። እሺ ሀያት አንቺ ገነኛ ሆኖ በጣም ታዋቂ የሜክሲኮ ቢራ የቢራው ስም ምን ይባላል? በጣም ፖፑላር ነው በመላው ዓለም። አና ለብዩ ቪነስ ሰዓት አለቀ ሰዓት አለቀ። ይሄን ጥያቄ ወደሚቀጥለው ዙር አሸጋግረዋለሁ። በጣም ፖፑላር የሆነ ዘመን እንዲያው መነጋገሪያ ሆነው በጣም በቲክቶክ በምን በምን ብዙ ሰዎች ሰርተውበታል ቢራውን። እሺ ማን ይቀነስ? እሺ እቲ አሳይ አረቆይ። ኦኬ በቂ አሳይኛ። ያዘው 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 ነባ ያምጫል። እሺ ሀያት እሺ ገምጭ። ኦኬ ነው እንዴ? እሺ ምን ከዚህ በኋላ ስምን ባታሳይኝ ምንም ብዙ ቂም ነው የምትረፈው። ነገሩ ተረጋግጧል እኮ በሶስት ድምጽ መልጫ እንዳትጨምርልሽ እንጂ እት ምን ነው እንዴ አሳይ። በቃ ያው አዩ አንቺ እናታውርድ ጃሪስታችሁ ጨረሳችሁ። ታይ አሁን ብታሳይ ቂም ነው ተርፎ አይደለም መውጣት ሳይቀር ቆይታችኋል። አንቺ ቲክቶክ ላይ በጣም የምትታወቂበት በምንድን ነው? እኔ ጫፈ ምንድን ነው በእናት ምናምን የቤት ውስጥ ካራክተር ጋር የቤት ውስጥ ካራክተር? አዎ ልክ ነሽ። ለዚያ ነው ያነሳው የቤት ውስጥ ካራክተር። እስቲ ሁለት ካራክተሮቹ ሰጅና ሁለት ገጸ ባህሪያት ሰጅና ቤት ውስጥ እስቲ አጠራለች ትዕይንት ታሳየናለሽ ማለት ነው። አየሽ ስጦታሽ ችሎታሽ እዚህ ይገመገባል። ጦሩ ከተጫወተችው እኔ ፕሮሚስ አደርጋለሁ ከኔ ጋር ፊልም ትጫወታለች ማለት ነው። ይሄ ሽልማትሽ ነው ትባል። ምን ቸገረሽ? ምን ቸገረሽ? ከሰራሁት ነው ወይስ የፈል ከሰራሽው ቢሆን አዲስ ኢምፕሮቫይዝ ብታደርግ አንቺ የተመቸሽ እሺ ከሰራሁት ይልና እሺ እናትና ልጅ ናቸው እና እናት ያስማማቻት ነው ልጇ ወሬ እንድታወጣ ማለት ነው። እሺ አቃለው እኮ እኔ እናትሽ አራዳ አይደለሁ እንዴ? ለምን አትነግሪኝም? እረማ እግዚአብሔር እኔ ምንም አላደረኩኝም። ማታሽን ትቤት ይያልሽ እየወጣሽ እንታወሪውን ማላቂ ልስሽ
አማ እኔ ሲጀመር ሽንቴ ላይ ፎከስ አድርጌ ወደ ቤቴ ነው የምመለሰው። እንደዚህ አይነት ነገር አላውቅም። የኔ እናት እኔ እኮ እናትሽ የሳር ቤት አራዳ ነኝ። ንገሪኝ፣ ችግር የለውም። ያው ማሚ እንደዛ ካልሽማ አቤል የሚባለው የሻረግ ልጅቷ የምታደርገውን አታውቂም። ካሁኑ ወንድ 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 ብላ መሞቷ ነው የምልሽ እኮ። እንዴ ምንድን ነው የምትይው? በቃ ይኸውልሽ፣ በዚህ እድሜዋ ወንድ ብላለች፣ በቃ ተበላሽታለች ስልሽ እኮ ነው። ከዛ አረ ማሚ ተይ ብላ ስትል ሲሊፈርቱ በረወር። ግን ትኩረት የምታደርጊው ምን ላይ ነው? በቃ ቤት ውስጥ ሳት ናይ። በረከት ድሩ በጣም ቆንጆ ነበር። ሁሉንም መልሻለሁ ማለት ይቻላል። ለሌሎች ተወዳዳሪዎች ማለት እንፈልገው እስኪ አንብቡ አንብቡ። በቃ ቀላል ነው፣ ካሁን ማንበብ ይቻላል። ጄኔራል ኖሌጅ ናቸው፣ ሁሉንም መመለስ ይቻላል። እና በጣም ቀላል ነበር፣ ከጠበኩት በታች ነው። ለኔክስት ግን የምንወዳደር ከሆነ በሚቀጥለው የሚፈትነን ጥያቄ ምናምን ቢወጣ ለማለት ያህል ነው። በመቀረሴ ምንም አልተሰማኝም በእውነቱ። በጣም ተጨንቄ ነበር እንኳን ወጣሁ። በጣም እናመሰግናለን ሀንቺውን ስላሳየችን ትወናም በጣም አድርጌ አመሰግናታለሁ። በጣም ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። በዚህ ዙር ለራሳችሁ አጨብጭቡ። በጣም ትልቅ ገንዘብ ነው እስካሁን የውላችሁ። በመጀመሪያዎቹ ሁለት ዙሮች 6600 ነው ያስቀመጣችሁት። በአሁኑ ትልቅ ገንዘብ ድገሙ፣ ያስፈልጋችኋል። ድገሙ፣ ድገሙ፣ ድገሙ። ይሄ በጣም ትልቅ ገንዘብ ነው ያስቀመጣችሁት። 200 ብር 1200 ነበራችሁ፣ 1400 ብር ገብታችኋል ማለት ነው። ጎበዞች፣ ጥሩ እየወረዳችሁ ነው። አያያዛችሁ ደህና ነው። እሺ ሀያት፣ ሄማቶሎጂ የምን ጥናት ነው? ይለፈኝ ነብዩ፣ ይለፍ። በርከት የሰውነት ይለብሽ። ሄማቶሎጂ የደም ጥናት ነው። ደም ላይ ጥናት የሚያደርግ ዘርፍ ነው ማለት ነው። እሺ እንቀጥላለን። አሁንም አንቺ ጋር እሺ ያለሽ አንቺ ማሽ ምን አለብሽ? የኤፌድሪ አየር ኃይል የወቅቱ ዋና አዛዥ ማን ይባላል? ዋና አዛዥ የአየር ኃይል ዋና አዛዥ ብርሃኑ ጁላ። እሳቸው ኢታማጆር ሹም ናቸው። ይሄ ግን የኢትዮጵያ አየር ኃይል የወቅቱ ዋና አዛዥ ማን ናቸው? ሌተናል ኮሎኔል ግን ናቸው። ሌተናል ኮሎኔል ትመልሰዋለህ ብዬ ደስ ብሎኝ ነበር። ድጋሚ ማለት ድጋሚ ከመለሽ እሰጥሻለሁ እሰጥሻለሁ። በጣም እርግጠኛ የትና ጀነራል ባጫ ደበሌ አሁን በኬንያ የኢትዮጵያ አምባሳደር ናቸው። የወቅቱ የኢትዮጵያ አየር ኃይል ዋና አዛዥ ሌተና ጀነራል ይልማ መርዳሳ ይባላሉ። እሺ አሁንም መልሼ አንቺ ጋር አንቺ ጋር በዓለማችን በጣም ታዋቂ ቢራ አሁን አመጣው ታይፈኪ የሜክሲኮ ቢራ። የዚህ ቢራ ስያሜ በጣም ፖፑላር ነው፣ በጣም ታዋቂ ነው። ምን ይባላል? በጣም ብዙ ቲክቶኮች ተሰርተውበታል፣ በጣም ብዙ መነጋገሪያ ሆኖ ነበር። ኮሮና ይባላል። ኮሮና ቢራ ልክ ነው። ኮሮና ቢራ ትክክል ነው። ባንክ ብላለች። የት እናየት? ኮሮና ቢራ በቼልሲ የእግር ኳስ ቡድን ውስጥ የምን ጊዜም ኮከብ ግብ አግቢ ሆኖ የተመዘገበው ተጫዋች ማን ይባላል? ሰዓት አለቀ። እግዚአብሔር ይመስገን ሰዓት አልቋል። እኔ ምለት እዚሁ አንቺ ጋር ጥያቄ እንደው በእኔ የፊልም ስራዎች ላይ የሰራሽውን ቁጥሩን ታውቂዋለሽ? ቁጥሩን አላውቀውም፣ ብዙ ነው ግን በጣም ደስ ብሎሽ ማጭ ሁሉም ደስ ብሎ ስላልሽ ነው የሰራሽው። ግን በጣም ፖፑላር የሆንሽበት የትኛው? የወንዶች ጉዳይ ላይ ያለ የትኛው?
ከሸዊት ጋር መኪና ውስጥ ስታወራበት የነበረው ምን አገባኝ ምን አገባኝ እስቲ በያት እኔ እናተ እባክሽ ተይው እኔ ቤት ያለ ልጆች በሴት ወሬ አንድ ቀን የሰላም ወሬ ተወርቶባቸው አያውቅም ተይው ቆይ ምናልባት እርሶ ልጅ መምከር መቆጣት ሲኖርቦት ምን አገባኝ ሲሉ የልጄ ጉዳት ባይሰማው ነው ብሎ ይሆናል ላይ ተቀይሞ ምን አገባኝ ምን አገባኝ በዚህ ዙር ማን ይቀነስ? በስማ አይ ይሄን ብር ግን ያፈሳችሁት ነው አሁንም 200 ብር ነው ያገኛችሁ 1400 ነበራችሁ 1600 ምን ነው እናንተ አልወጣ አላችሁ ከ1000 ቤት ተንፋቀቁኝ እሺ ማን ይቀነስ? የዚህ ዙር ጠንካራውም ተወዳዳሪ አሁንም በረከት ነው ነብዩ አሳየኝ ታውንጂ አቆላምጣ ሀይቲ አረባከ ሀይቲ በጣም ሀይቲ እ ነባ ነባ እ ነባ ነገ ምና ነገ ቆይ አይ ቆይ ያሽ ያሽ ደፍረድ እንደዚህ አንድ ያሽ ቆይ አይት እንደዚህ ያሽ እኔና ከይመስላል ነገ ይመስላል አይ ነባ ነው አረ እንደፈለግሽ በጣም ነው ከኔ አንዴ ላስቸግርሽ ከፍ አድርገሽ ጻፊ እስቲ እስቲ ላስቸግርሽ አሹ ነይ ጽፍለን ቆይ ከፋር ጊዜ ምን ያስፈራሽ አይሽ አጨብጨቡላት ጎበዝ ያጆ እንዴ ምንድነው ያት ያጆ ጎበዝ እንዴ ከፋር ጊዜ አትጽፊ ነባና ሀያት እርስ በርስ ተጻጻፋ በረከት እና እቲ አሳዩ እስቲ አሳዩ ዲከ አሳዩ ነባ ነባ ወንድም ወንድም እሺ እሺ አውረዱት አረት ነባ እቺ ነው ቲክቶክ የጀመርከው ቆይቷል አንድ ከሁለት አመት በላይ እንደው አጋጣሚውን ታቀዋለ ወይስ አስበህበት ብንም ተዘጋጅተን የገባው ነው በአጋጣሚ ነው የጀመረው አጋጣሚ ነው እስቲ አጋጣሚውን አጫውተን ባህር ዳር ነበር የምሰራው የምትሰራው ምን መንጃ ፍቃድ ማሰልጠኛ ተቋም ውስጥ ጉዳይ አስፈጻሚ ነበርኩ እነተህ ነው ጉዳይ ታስፈጽማለህ መንጃ ፍቃድ ማሰልጠኛ ተቋም ውስጥ እንትንም ትቀበያለሽ መንጃ ፍቃድ ታደርሻለሽ አይ ነጋጋ ያለፈ ነው አለ አይደለም ይደውላል ሃሎ ነባ አቤት አይ እንትን ፈልጊ የት እንገናኝ እንትን አቫንቲ እንገናኝ እሺ ደስ ይላል ወይ ጣና ሌላ እዛ አይ ወላ እንገናኝ ምናምን እሺ ስንት ነው የፈለከው የደረቅ ነው የጭነት ነው ምንድነው የፈለከው አይ ሁለተኛ ነው የፈለከው ሁለተኛ ስንት ነበር የምታስከፍለው አይ ሁለተኛ አይሰጥም ነበር ተቋም ስንት ነበር ምትሰጥ ከዛ ባጃጅ ምናምን ስለለ ባጃጅ ማላችሁ ከዛ ከህዝብ አንድ ጀምሮ ሰጣላችሁ አይ ጥሩ እና ብዙ ሰዎች ሰጣቸዋል እኔ አይደለም መንገድ ትራንስፖርት አሃድ ቶዋል ሰጣቸዋል አንተ ተቀብላለ ጉቦ ጥሩ አይደለም ግን ታም ጉቦ ጥሩ አይደለም አይደለም አረ ታውከው ተጸጸተው ጎበዝ ነኝ ደስ የሚለኝ ከሰጣቱ ይማር እሺ አጋጣሚውን እንጫወት እሺ አጋጣሚው ለአንድ ወር ያህል በኮሮና ምክንያት ተዘግቶ ነበር ሰው ኦኬ ከዛ ወደዚህ መጣው ለቤት ውስጥ ምናምን እንዳጋጣሚ ከነቤኪ ጋር ምናምን አወራን ጀመር ነው በቃ ወር ያህል ነው ሰርች ሄድኩት ወር ያህል ሰራው ሄድኩት ስራ ሲከፈት ተመልሼ ስመጣ ደግሞ እንደ አሪፍ ሆኖ ምናምን ነገር እንደዚህ ይሆናል ብለን አልጠበቅንም ነበር እኛ ለሌላ ለዩቲዩብ ምናምን ፕላትፎርም መጀመሪያ አይነት ነገር ነበር ያሰበው ከዛ ሰው ለመውሰድ ወደ ዩቲዩብ አሪፍ ሆኖ አገኘነው ቀጠልን እሺ ነባ መሄድ ነው ከመሄድ በፊት ግን ስለ ሴትዮዋ ጥቂት አወራና እንዴት ሐሳቡ መጣ እንዴት ተጠነሰሰ የሴትዮዋ ሐሳብ የመጣው የሆነ ጊዜ ላይ የሆነ ተሰብስበን ያወራን የአንድ ጓደኛችን ነተኛ ታሪክ ነገር ነው የነገረን እናቱ ተነስ ብላው ተቀሰቀሰውና ቁርስ ማንንም አያሞቅልህ ምናምን ብለው ሲነሳ ሻይ በዳቦ ነው ያቀረበለት እና እሱን ነገር ለመስራት ስፈልግ የሴት ፊልተር መኖር አለበት ሚስት ያስፈልጋል ከዛ ለሱ ብዬ ነው ያመጣው ከዛ ተወደደ በቃ ቀጠለ በዛ የመጀመሪያውን ክፍል ታስተውሳው የመጀመሪያው እሱ እስቲ ንያት እስቲ እንዳደነ አንደማ ماشي ያው ታኝቶ ነው መቀሰቀሰው
ፍቅር ተነስ፣ ማንም የሚያመቀል የለም ያለም ቁርስን በልተህ ትወጣ እንደሆነ ውጣ። ፍቅር በእናትሽ አንዴት ብቻ ትንሽ ተኝቼ ቃኩን እወጣለሁ። ትንሽ ብቻ በእናትሽ ተነስ። አንተ ነው የምስራለህ ነው ማንም አያመቀል የለም። እዛ ዛሬ ጥብስ ነው ማለት ነው ሊበላ ይልና ይገባል። ሲያት መጣ እና ይኸው ይቀዘቀዛል እያልኩም ምንድን ነው ለዚህ ቁርስ ብለሽ ነው እንዴ የምቀሰቅሽኝ? እዛ ሄደሽ ጌምሽን ለመጫወት ቀበሌ ስራ ለመስራት አሁን ጊዜያትሽ ነው? ይህንም አልበላም ምናምን። ተው ይሻላል፣ ፍቅር ብትበላ ይሻላል። አልበላም ከዚህ ቁርስሽ፣ እኔ እንቅልፍ ይሻለኛል። ተው ግን ፍቅር፣ አሁን እርጉዝ ነች። ካራክተሯ ሴት ነው ወንድ ነው እንትን ታይታለች? በመሳሪያ አላሳየንም። አልታየም። አሁን ጊዜዋን ጠብቃ መውለድ አለባት እና አንድ ካራክተር ልትጨምር ነው አይደል? እንጠብቃለን። የልጅ ካራክተር መቼም እንጠብቃለን እና ረጅም ይዛ ትሄዳለ ብለን ተስፋ እናደርጋለን። አሁን ግን እሷ ሴትዮ ግን እንደው አሁን አባይ ቴሌቪዥን ውስጥ አስተዋቂ ብትባል እንዴት ታስተዋውቀዋለች? ሴትዮዋ ብታስተዋውቀው ይህ የምትከታተሉት አባይ ቲቪ ነው። ሁላችሁም እየመጣችሁ ጠየቃላችሁ፣ አትመልሱም፣ አትመልሱም፣ ትሄዳላችሁ። ስለዚህ ነብዩ ራሱ ይሄዳል። ሰላሙ በጣም ነው እናመሰግነው። ውድድሩ በጣም አሪፍ ነበር። ደስ ይላል። አዝናኝ ነበር እና አሪፍ ጥሩ ተሳትፎ እያደረኩ ነበር እኮ መልሼላችኋለሁ ምናምን። ግን በቃ አላርል ወንድም በወንድሙ ላይ ይነሳል። በረከት ያው አሁንም ጣለኝ። ቤካ የሚያሸንሽ ይመስለኛል። እንዳያችሁት ገዙ እንግዲህ የሁለቱም ፍቅረኛሞች ካራክተር በቲክቶክ ላይ ወደ እናንተ የሚያቀርባቸውን ሁለት ገጸ ባህሪያት እዚህ ደግሞ በአካል ተገኝቶ አሳይቶናል። በጣም አድርገን እናመሰግነዋል። እንግዲህ ነፍሰ ጡሯን በሰላም እንድትገላገል ያው ምኞታችንን በዚህ አጋጣሚ እንገልጻለን። ሀያት አቴጂ አቴጂ። በነገራችን ላይ በዚህ ዙር የሚቀነሰው አንድ ሰው ከተቀነሰ በኋላ የሚቀሩት ሁለት ሰዎች በባንክ ለተቀመጠው ገንዘብ እርስ በርሳቸው ይፋለማሉ ማለት ነው። ዝግጁ? እሺ። በቼልሲ ታሪክ ውስጥ ከፍተኛ ግብ አስቆጣሪ ተጫዋች ማን ነው? ልክ ነሽ። ድሮግባ የቼልሲ ተጫዋች ነው፣ ግን ያው አግብቷል። እሱም ብዙ እኮ ጎል አለ፣ ግን ትንሽ ከስብከ ሚላል። አሁን አሰልጣኝ ሆኗል። ላምፓርድ? ልክ ነህ። ላምፓርድ ባንክ ብላለች። ትክክል ነው፣ ፍራንክ ላምፓርድ። እሺ፣ የቲ የፓናማ ዋና ከተማ ማን ይባላል? የፓናማ ዋና ከተማ ፓናማ፣ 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 ፓናማ። አልኳችሁ እኮ ፓናማ ሲቲ፣ ፓናማ ሲቲ። እሺ እሺ፣ አያት እኔ እጀምራለሁ፣ አንቺ ትጨርሻለሽ። ሀዘንና ደስታ ይፈራረቃል። እሺ፣ ምን አለ ያያቸው? ምሳሌያዊ አነጋገር ነው። ሀዘንና ደስታ ይለፍ በአንድ ገበታ ይባላል። እሺ፣ ሀያት ጋኔ ከአስር ሌሎች ሀገሮች ጋራ ድንበር የምትጋራ የደቡብ አሜሪካ ሀገር ማናት? ወይኔ ወይኔ ወይኔ፣ ታዋቂ ሀገር እኮ ነች። በተለይ በሆነ ነገር በሆነና በሆነ ነገር ኮሎምቢያ
ደርሰሃል ግን አድርገት እዛ አካባቢ ሜክሲኮ በሆነና በሆነ ነገር አቁ በቡናም ትታወቃለች ከኢትዮጵያ ባትበልጥ ብራዚል በእግር ኳስ ትታወቃለች ብራዚል ነች እሺ አያት በስታዲየም ውስጥ አትሌቶች የሚሮጡበት ሜዳ ምን ይባላል? የሩጫ ሜዳ ነው። ይለፈኝ። እሺ። ማን? አዎ፣ ምን ይባላል? እሺ። ሰጣለሁ ግን። ሰዓት አልቋል። ትራክም ይባላል። ፕሮፌሽናል ሆነ አጠራሩ። ሰዓት ቤኪ ላይ አልቋል። እንደተከታተላችሁት አሁን ሀያት በረከትና የትናየት ብቻ ቀርተዋል። ከሶስት አንዳቸው አሁን ይቀነሱና የሚቀሩት ሁለቱ በባንካቸው ለተቀመጠው ገንዘብ ይወዳደራሉ ማለት ነው። አሸናፊው ዛሬ ሻምፒዮን በመሆን በባንክ የተቀመጠውን ገንዘብ ይወስዳል ማለት ነው። በረከት የትናየት ሀያት ማናቸው ይቀነሱ ይሆን? እናያለን። በዚህ ዙር 400 ብር አላችሁ። እንደምንም 2000 ብር ገባችሁ። 1600 ነበራችሁ። እንደምንም 2000 ብር። ስለዚህ የሚቀሩት ሁለት ተወዳዳሪዎች በባንክ ለተቀመጠው ለ2000 ብሩ ይወዳደራሉ እርስ በርሳቸው ማለት ነው። ሀያት በረከት የትናየት በረከት አሳይ። ሀያት ያሹ ሀያት የት ያሳይኝ? ምንም ኖርማል ነው። የት ምንም ሶክ ዩቲ ዩቲ ሀያት ዩቲ እንዴ? እሺ መጽቀንሻ አይቻልም ብዬ መጀመሪያ እንደናገርኩ። እሺ ሀያት ቀንሽ። እሺ ቀንሽ ሀያት ቀንሽ ይበቃሽ። እሺ እሺ የቲ ኦኬ ምን እንዴት ያዙ ብዬ እኮ ነው። ለማንኛውም ብዬ ነው። ለማንኛውም እኔ የምለው ሀያት አንድ ቴሌቪዥን ጣቢያ ላይ ምግብ ስትሰሪ አየሁሽ። ትስት ካፊ እንዴት ነሽ? ተሞያለ አልታ አልታም በጣም ምትወጂው ምግብ ምንድን ነው? ጥብስ መረቀል ችክሚል ሌላ ይውለ ትንሽ ቃሪያ ነገር ይሰጥ ትንሽ ጣዜ ተማርጎ በዳቦና በተቆረጠ እንጀራ አይደል ቆጆ ነው እ ትወጃለሽ? ጥብስ ስጋ ነገር ትወጃለሽ? ስጋ ወዳለ አለ ግን እንዳታረጅብን አትሆነ ትንሽ ወደ አትክልቱ ብታተኩሪ ጥሩ ነው። አይ አዎ ብታተኩሪ ጥሩ ነው። ሀያት በጣም ፖፑላር የሆነችበት የቲክቶክ ስራዋ የትኛው ነው? አዎ መጀመሪያ ከሰው ጋር በጣም ያግባባኝ አሹጊቴ የሚል አለ። አሹጊቴ እሱ ነው። አሹጊቴ እስቲ አሽጊቴ ነው እንያታ እንያት እስቲ ያኛ እኮ ከባድ በእንትን ስለሆነ ለሊፕሲንክ ነውና በአካል ማለት ይከብደናል። እዴ ሞክሪ እንጂ ሞክሪ እንጂ እስቲ እርዳታ አሽጊቴ አሽጊቴ ገበሬ ማበት መኪና ገባ እ ምድረኪው ሚቴ በጊዜ ግባ ኦ በዋ በዜማ እንጂ ኮሚቴ እያየ ነው ኮሚቴ በጊዜ እሺ እስቲ አሽጊቴ እስቲ አጭ አጭር ነው እኮ እንደስማት ብዬ እኮ ነው። ገበሬ ማዘር መኪና ገባ ድረ ኮሚቴ በጊዜ ይገባ አሽጊቴ አያትዬ ስለመጣሽ በጣም አድርጌ አመሰግናለሁ። ሌላ ጊዜ ተመልሰሽ እንደምትመጪ በጣም ተስፋ አደርጋለሁ። እሺ መልካም ጊዜ። ቆንጆ ነበር በጣም። እስከዚህ ዙር ራሱ ቆያለሁ ብዬ አላሰብኩም እና አሪፍ ነው በጣም። ራሴን ፈትኝበታል። ምንም ኖርማል ነው ብያለሁ። መጀመሪያ ራሱ ሰው ስመጣ እንዲህ ቆያለሁ ብዬ አልመጣሁም እና ቆይተናል። ሶስት ዳይዳ ደርሻለሁ እና ምንም አልሰማኝም ባጭር። አባይ ቴሌቪዥን በሳምንት እሁድ ምሽት ላይ ወደ እናንተ የሚቀርበው ማን ይቀነስ የዛሬ ውድድራችን የትናየትና በረከትን ለ2000 ብር ለማፋለም እዚህ ደርሷል። አሁን ባንክ ማለት አይጠበቅባችሁም። ለየራሳችሁ 5-5 ጥያቄ ሰጣችኋለሁ። ከአምስቱ ጥያቄ የተሻለውን ያህል የመለሰ ሰው አሸናፊ ይሆናል። ፔናልቲ ነው ማለት ነው 5-5። ስለዚህ ዝግጁ ናችሁ? እሺ
ካንቺ ጀምራለሁ እቲ። እሺ። ክላይማቶሎጂ ስለምንድን ነው የሚያጠናው? ክላይማቶሎጂ ስለምንድን ነው የሚያጠናው? ክላይማቶሎጂ ስለምንድን ነው የሚያጠናው? አለው ፍንጭ እኮ። ስለ ክላይሜት? ልክ ነሽ እኮ፣ ስለ አየር ጸባይ ነው እኮ። ስለ አየር ጸባይ ነው፣ ትክክል ነው። እሺ ቤኪ፣ ሐኪም ለበሽተኛው 5 ኪኒኖችን በየ15 ደቂቃዎች መካከል እንዲውጥ ይሰጠዋል። ኪኒኖቹን ውጦ ለመጨረስ ምን ያህል ሰዓት ይፈጅበታል? 5 ነው የሰጠው፣ በየ15 ደቂቃው እንዲውጥ ነው የተሰጠው። አንድ ሰዓት ከ15 አንድ ሰዓት የምን 15 አንድ ሰዓት በየ 15 ደቂቃ። እሺ የትናየት ከአንድ እስከ 100 ስንት ዜሮዎች አሉ? ከአንድ እስከ 100 ባለው ቁጥር ውስጥ ስንት ዜሮዎች አሉ? 9 ሳይሆን 10 ነው ያለው። እሺ 11 ነው ያለው፣ ምክንያቱም 100 ሁለት ዜሮ ነው ያለው። 20 30 40 50 60 70 80 90 ብለን 100 ስንል ሁለት ዜሮች ነው ያለው። 10 የሚሆነው 100 ያው 10 ቢሆን ነው፣ ግን ያው 100 100 ስለሆነ አንድ ዜሮ ይጨምራል፣ 11 ነው ያለው። እሺ ቤኪ፣ ከተለያዩ የአፈር አይነቶች የፊታቸውን ተፈጥሯዊ መዋቢያ የሚያዘጋጁ ኢትዮጵያውያን የትኛው የማህበረሰብ ክፍሎች ናቸው? ሐመሮች ትክክል ነ። ሐመር ትክክል ነ። ሐመር ጎበዝ። ሺት ብዙ ኪሎ ሜትር ተጉዘሽ አካልሽን ሰውነትሽን የማያደክመው ጉዞ ምን አይነት ጉዞ ነው? ቁልቁለት። አልተመለሰም። የሐሳብ ጉዞ። ያሳብ ጉዞ እኮ አእምሮ ያደርጋል። አእምሮ ነው አካል። አእምሮችን ያካላችን አይ አይደል? እኔ አካል እንዲያውም በጀስቸሩ ላሳይቻለሁ። እችን እንደምትይዝ ለማቅ በደንብ አካላዊ ይሄ እንደዚህ ብዬ አሳይቻለሁ በደንብ። እሺ ቤኪ፣ ከ18 ዓመት በታች የተከለከለ ፊልም ቤት፣ ከ18 ዓመት በታች ያሉ ሰዎች የተከለከሉበት ፊልም ቤት ፊልም ለማየት አባትና ልጅ ሲኒማ ገቡ፣ ጥበቃው ዝም አላቸው። ለምን? ከ18 ዓመት በታች የሆኑ ሰዎች የማይገቡበት ፊልም ቤት አባትና ልጅ ገቡ፣ ጥበቃው ግን ዝም አላቸው። እንዴት? ሚስትየው እርጉዝ ነች፣ ልጁ ከ18 ዓመት በላይ ስለሆነ። ቤኪ አይ ልክ ነው እኮ ያምታት። በጣም ስማርት የሆነ መልስ ነው የመለስኩት። እስዬ እርጉዝ ብትሆን እንትን ነው በጣም እኮ። ግን እናትዬው የለችም አባት ጋር። አንተ ግን ጎበዝ፣ አስተሳሰብ ላቅ ያለ ነው፣ ቆንጆ ነው። እሺ የዩናይትድ ስቴትስ ኦፍ አሜሪካ ዋና ከተማ ማን ትባላለች? ዋሽንግተን ዲሲ። ትክክል። እሺ በረከት፣ ከ25 ላይ 5ን ስንት ጊዜ መቀነስ እንችላለን? ከ25 ላይ 5ን ስንት ጊዜ መቀነስ እንችላለን? 5 ጊዜ አንድ ጊዜ ነው የምንቀነስ። ከ25 ላይ 5ን አንድ ጊዜ ብቻ ነው። ኧረ እነዚህ ጥያቄዎች የትና የት? በአራት ዓመት አንዴ ልደቱን የሚያከብረው ማን ነው? ጳጉሜ 6 የተወለደ ሰው። ምን ነው ጳጉሜ ነው የተወለደ? ኧረ አይደለም። መቼ ነው ልደትሽ? ህዳር 19። ህዳር 19። ቤኪስ መቼ ነው? ጥቅምት 11። ጥቅምት 11። እኔ ጥር 11 የጥቅምት። እውነት? ምንም አረጋጭ። አዎ ደስ ይላል። በጣም እንዴ! በጣም ደስ ይላል። ሎሚ ምናምን ይመቻል? አይ እኔ ወርውሬ ጨርሻለሁ። ጋር ጨርሻለሁ። አሁን ለአንተ ትቻለሁ። አለቀ። እሺ ቤኪ፣ ወንድ ልጅ ውፍረትን እንደ ቁንጅና ምልክት የሚቆጥሩበት የሀገራችን ማህበረሰብ የትኛው ማህበረሰብ? ወንድ ልጅ በጣም ወፍራም ሲሆን አቤት ውበቱ የሚባል እንደዚህ ቦርጩን ዘርገፍ አድርጎ ሲሄድ
አቤት አቤት አምናቢ በጣም ነው ልጅ ወደዛ ወደ ሐመራ ካለ እኮ የት ስማለሁ እኮ ማህበረሰብ ሞክር ጥሩ ነዛ ሰፈር ኒየር ነው ቦዲ የቦዲ ማህበረሰብ የተወደዳችሁ የአባይ ቴሌቪዥን ቤተሰቦች የዛሬው ውድድር አሸናፊና 2000 ብር የሚወስደው ሰው ተለይቷል ከቀረበላቸው 5 ጥያቄ መካከል በረከት አንድ ሲመለስ የትናይት ወይም የቲ 3 መልሳ 2000 ብር ዛሬ አሸናፊ ሆናለች እንኳን ደስ ያለሽ አሁን ቤት የታከባቢ ነው እንግዲህ የሚፈልገው አትስ በመፈልግ ርዳት እሺ አይችግር መኪና የኤሌክትሪክ ይሁንልሽ አይሻለም አሁን ቀረጥ እየቀረጽ ነው የኤሌክትሪክ ቢሆን ጥሩ ብታስገቢ ጥሩ ይሻላል ደዛ ቢሆን ጥሩ በጣም እንወዳቸዋለን ቤተሰቦቻችን የዛሬው የማን ይቀነስ ውድድር ቤትና የታሸናፊነት እዚህ ላይ ተጠናቀቀ ዳይሬክቲንግ ደግሞ በካሜራ በሳውንድ አብረውን የነበሩትን ባለሙያዎች ሁሉ ከልብ አድርጌ አመሰግናለሁ እኔም ሸዋፈራው ደሳለኝ ሳምንት ከሌሎች 7 ተወዳዳሪዎች ጋር እስክንገናኝ ደና ቆዩን በማለት እሰናበታለሁ ሳምንቱ ቸር የምንሰማበት በቸር ወተን የምንመለስበት ለሀገራችን ሰላም በፍጹም ሁኔታ የሚሰፍንበት የምንተሳሰብበት የምንያያዝበት የምንዋደድበት ፍሬያማ ሳምንት ያድርግልን የዛሬ ሳምንት ፈጣሪ እዚያ ሰው ይበለን ደና ቆዩን